ዛሪ ዓለምን ዓለም ያስባለውት ማሽኖች የሰው ፈጠሩት ሰው የሰራቸው ማሽን ውሃ ውስጥ እንዴት እንደሚንቀሳቀስ እዩት እ የሰው ፍጥር ሰው ኮን ይሰራው ሰው ሰው ተቃላችሁ ሰው እ ምራመር ሰው ይሄን ቀረጻ ደሞ ስላችሁታል ዲዲንግ ላይን ይባላል እዩላችሁ በእናታችሁ ሰው ሰው ማለት ሰው ነው ብለዋል ሰው የው በእናታችሁ በራሴ ላይ የፈጠርኳት ፈልቅ እንደምታዩት እዚህ አሳ ምናምን የሚቀባበሉ በሚገርም ሀገር ውስጥ እንደዚህ ሸብሸብ ብለው ነው አንድ ቦታ እንደ ወፍ የሚቀበል ይኸውላችሁ የዓለማችን ብርቅዬና ድንቅዬ የሆነች መርከብ ነች ይሄ መርከብ ደግሞ የሆቴል መርከብ ነች የሆቴል መርከብ ስላችሁ ሰዎች ሆቴል ይጠቀማሉ ማለት ነው ይሄ ደግሞ በዓለማችን አውሮፕላን ፊት ለፊት ሆናችሁ እንደዚህ ቆማችሁ እንደዚህ ከፍ ብሎ የበረረ አይታችሁ ታውቃላችሁ እኔ ብቻ ነኝ እና እናንተ ናችሁ አየር መንገድ በውጪ ቦታ ላይ እንደዚህ ይሄዳል ይሄ ደግሞ ጭስ የሚወጣው ፓርት ይሄ በቃ ንፋሱን እንደዚህ ያጣራው ነው የሚሄደው ይሄን ካላጣራ አይደለም ይሄ ደግሞ ትላልቅ ኮንቲነሮች ከሀገር ከሀገር ያመላለሰ ከቢሊየን ከትሪሊየን በላይ የያዘ ክምችት ማለት ነው ይሄን ደግሞ እንደምታዩት በሰው ለየት ተብላ የተፈጠረች እንደዚህ በከባድ ፓርት ላይ መዞር መቻል መንቀሳቀስ መቻል ኃይለኛ ሞተር ያላት ነው ቀደም የነገርኳችሁ ማከማቻ ያልኳችሁ ይሄ ነው ይሄ ዲፕ ማይት ከፈለጋችሁ አኒሜሽን እየተሰራ ነው ይሄ ደግሞ በጣም የሚገርም የውጭ ሀገር ስንት መንገድ እንዳለው ታውቃላችሁ በላይም በታችም ይርት ይችላልላችሁ ማለት ነው ይሄን ያክል የተሰራለት መንገድ አለ የት ነው ቦታው ካላችሁ ይቦታ ወደ ዱባይ ይመራቻል ማለት ነው እንደነገርኳችሁ የቀደማ ሩክናል በዝግታ ፓርኪንግ ያረገ ነው መታየት እዚህ ጋር እንዴት እንደሚሄድ ማየት ይችላልላችሁ ማለት ነው ይሄው ላጎማ ኖሮት ነው ይሄንም ያክል አውሮፕላን መንቀሳቀስ የሚችለው ማለት ነው በድሮ ጊዜ ኤ ባቡር ድንጋይ ያተከተተ ድንጋይ እያለ ኤ ባቡር ሆኖ ከዚህ በኋላ ደግሞ ኤሌክትሪክ ሆኖ ድንገት መብራት ይወ ካለባችሁ ኢትዮጵያ ውስጥ በእግራችሁ ትሄዱላችሁ አዲስ ውስጥ ማለት ነው ይሄ ደግሞ የወደፊ ቴክኖሎጂ ሲረቅ እንደዚህ ያረጋችሁ ከፕላኔት ወደ ፕላኔት የምትሄዱበት ለየት ያለ የአየር መሄጃ ቴክኖሎጂ ነው እንደምትሄዱ ወደ ማርስ መሄድም የግል የሆነ የአስትሮኖሚስት የተባለ መብራሪያ አካል ነው እንደምታዩት ይሄ ደግሞ ለየት ብሎ ታንከር ብቻ ወይም በልዩ ስሙ ቤንዚል ነው ምናምን የሚባል ከጉርጓድ ውስጥ ተቀፍሮ በጣም ውድ ዋጋ ያለው መንቀሳቀሻ የሆነ ለየት ያለ መርከብ ነው የምታዩት እዚህ ጋር ማለት ነው ይሄ መርከብ በጣም ብዙ ኮስት የያዘ ነው እንደምታዩት እሳትም ከተፈጠረ በጣም ዴንጀር ነው ይሄ ደግሞ የውትድርና ውስጥ ለውስጥ የሚሰምጥና ውስጥ ለውስጥ የሚሄድ እና አደገኛ ተኩስ የሚተኩስ ነገር ነው እንደምታዩት ደግሞ ተኩስ ከተኮሰ በኋላ መርከቦቹን እንደዚህ አቁሞ ወደ ውስጥ አስምጦ ያጠፋል ማለት ነው ይሄን ያከላከማለው ይሄ ደግሞ ሮኬት ወደ ጨረቃ በአሁኑ ጊዜ በ2021 እና እስከ 19ዎች ባሉት ዘመን የተሰራ ነገር ነው አውሮፕላን ድንገት ከተከሰከሰ ደግሞ ውሃ ላይ እንደዚህ አድርጎ ማረፍ ይችላል ማለት ነው ምክንያቱም ይህን ቴክኖሎጂ ፊልም ላይ የተሰራው እንደምታዩ ደግሞ ባቡር የቀየ ከበራ እንደዚህ ከገባባቸው ጭፍልቅ ነው የሚያደርጋቸው ስለዚህ ባቡሩ ደግሞ የሚያናድደው ነገር አያልቅም እንደምታዩት ይሄ ደግሞ የለጠጦች የድንቆች የሆነ መርከብ ነው የምታዩት ውሃው ራሱ አረንጓዴ ነው ለምንድን ነው አረንጓዴ የሆነው ምክንያቱም መሬቱ ከውስጥ ያለው ድንጋዮቹ መጸብራ ከመሆናቸው የተነሳ ከፀሐዩ ጋር ሲማታ የሚፈጥረው ከለር ነው ማለት ነው እንደምታዩት ግሪን ይሆናል ማለት ነው እና ሲነኩት ኖርማል ነው ወደ አምቦ አካባቢ ምናምን ዋና ከሄዳችሁ የዛም አረንጓዴ ነው እንደምታዩት አውሮፕላኑ ቀደም ያሳየዋችሁ እንዴት ሪስት እንደሚያደርግና ማረፍ እንደሚችል ባህር አካባቢ ላይ ራሱ ማረፍ ይችላል እንደምታዩት ደግሞ ለቤታችሁ አጭር ቀጠን እምር ያለች ሰዎች የሚሰሯት ለየት ያለች ቪው ያላት የምትገርም ቃነች እንደምታዩት እንደምሳም ተሆናለች ትገባለች የሚንቀሳቀሳል በቃ ከፈለጋችሁ ቤታችሁ ትንሽ እየቆነች ይሄን ያክል ሙሉ የቤት እቃ ማስቀባት ትችላላችሁ እንደምታዩት ምን ያረጋው እንደሆነ ያያችሁት ነው እ ሼልፉ እንደምግመቢያ ይበሉበታል ይመለሳል መውጫ ይሆናል በጣም እኮ ነው የሚገርም ወንበሩ ማለት ነው ዋት ይሄ ራሱ መቀመጫ ይሆናል ምግመቢያ ይሄ ራሱ በጣም ብዙ ቴክኖሎጂ ፈጥጥራል እኮ ሶፋ ሆነ ዋት ይሄ ደግሞ ሊከፈት በስማ ይሄን ያክል በጣም ብዙ ሰው ቤት ያስቀምጣል ማለት ነው ግን አነስ ያለ ቤት ሆኖ በጣም ብዙ ሰው የማስቀመጥ አቅም ያለው ለየት ያለ ቤት ነው ማለት ነው ያውን ለኛ ጠረጴዛ ሆነ ራሱ ክብ ጠረጴዛ ያያያችሁት ነው ይሄ ደግሞ መርከብ እንደምታዩት ይሄ መርከብ ደግሞ ኖርማል ለእንትን ለአሳ ምናም ማደን ከፈለጋችሁ አሳ በዚህ መርከብ አርጋችሁ ማደን ትችላላችሁ ማለት ነው ለአሳ የሚጠቀሙበት መርከብ ነው ዲፕ በቃ ማል ፓርቲ የሄደ ነው ይሄ መርከብ ይሄንን ስራ የሚሰራው ማለት ነው እና የዛሬ ቪዲዮአችን ይሄንን ይመስል ነበር ከወደዳችሁ ሰብስክራይብ ላይክ ሼር ያረጋችሁ ተሰቦቻችሁ ምን ትችላላችሁ የሚስተር ኢትዮ ነው እንደው ሲምፕል ፕሮሰስ ወዳጃለሁ።